ውድ አድማጭ ተመልካቾቼ ዛሬ አንድ ነገር ላሳያችሁ ትምህርታዊ ቪዲዮዬን ከመጀመሬ በፊት አንድ ነገር እዚህ ጋር ላሳያችሁ ነው። በትክክል እያገኘነው አይደለም የምትልከውን ነገር ያላችሁኝ አላችሁ። ሞዴል ጥያቄዎችን አላገኘንም ያላችሁኝም አላችሁ። ስለዚህ እነሱን በደንብ ሁሉንም ያሉበትን ለማግኘት መጀመሪያ ዩቲዩባችሁን ክፈቱ። ከዛ ዩቲዩቡ ላይ ከገባችሁ በኋላ እዚህ ቦታ ላይ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። እኔ ይሄውና እዚህ ጋር ጽፌዋለሁ። እዚህ ጋር የምታዩት ማለት ነው ፍለፊት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። ከዛ ሰርች አድርጉት። ሰርች ካደረጋችሁት በኋላ ይሄ ሎጎ ይመጣላችኋል። ኤ የምትል አምፕሊፋየር ኤጁኬሽናል ሴንተር ይላል። አምፕሊፋየር ኤጁኬሽናል ሴንተር የምትለዋን ክሊክ አድርጉ። አምፕሊፋየር ኤጁኬሽናል ሴንተር ክሊክ ካደረጋችሁ በኋላ አምፕሊፋየር ኤጁኬሽናል ሴንተር ግሬድ 9 አፕ ቱ 12 ፉል ፊዚክስ ኮርስ ይላል። እዚህ ውስጥ ገብታችሁ ፕሌሊስት ውስጥ ክሊክ አድርጋችሁ አሁን ሁሉም እዚህ ውስጥ አሉ ማለት ነው። ፕሌሊስት ውስጥ በመማሉ ለምሳሌ ይሄ መጀመሪያ ላይ የምታዩት የ12ኛ ክፍል ሞዴል ኤግዛም ነው። እዚህ ውስጥ አሉላችሁ ሞዴል ኤግዛም ነው። አራት ሞዴል ኤግዛሞች አሉ። ሁሉንም ምዕራፍ ያካተቱ ናቸው። በነገራችን ላይ የተወሰነ የቀሩኝ አሉ። እነሱን ደግሞ በቅርብ ልኬ ጨምርላችኋለሁ። እዚህ ውስጥ 12 አለላችሁ። የ11ኛ ክፍል ከሆናችሁ 11 አለ። ለምሳሌ የ12ኛ ክፍል ከሆናችሁ እዚህ ውስጥ ገብታችሁ ሙሉ በቀኝ በኩል ያሳያችኋል። ሙሉ በቀኝ በኩል እዚህ ጋር የላኳቸው ቪዲዮ ይጠቅላላ አሉላችሁ። ሙሉ አለ ማለት ነው። እንደዚሁም የ11ም የ9ም የ10ም የሁሉም ክፍል ደረጃ አለላችሁ ማለት ነው። ሁሉም አለላችሁ እዚህ ውስጥ። ይሄው ግሬድ 10 ታች አለ፣ ግሬድ 9 ግሬድ 11ም አለ። ሁሉንም በዛ በምትፈልጉት ርዕስ፣ በተለይ 12ኛ ክፍል መከለስ ከፈለጋችሁ የሆነ ጥያቄ የሚከብዳችሁ ከሆነ መጽሐፋችሁ ላይ ስትሰሩ የከበዳችሁ ያስቸገራችሁ ጥያቄዎች ካሉ እኔ ሁሉንም ጥያቄዎች ሶልቭ እያደረገው ስለመጣሁ ምንም የተውኩት ጥያቄ ስለሌለ መጽሐፋቸው ላይ ያለው በምፈልጉት ቦታ ላይ ፈልጉት፣ በፕሌሊስት ውስጥ ማለት ነው። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 11 ፊዚክስ ቪዲዮ ቲቶሪያል ዩኒት 7 ኒኩለር ፊዚክስ ፓርት 82 በባለፈ በፓርት 81 ላይ ስለ ኒኩለር ሪአክሽን እና ኢነርጂ ፕሮዳክሽን አስተምሬያችሁ ነበረ። ሁለት አይነት ኒኩለር ሪአክሽኖች አሉ። እሱም ኒኩለር ፊዥን እና ፊውዥን ብለን በሁለት እንከፍላቸዋለን ብያችሁ ነበረ። የሁለቱንም የራሳቸውን ባህሪ አስተምሬያችኋለሁ። ለምሳሌ ፊዥን ፕሮሰስ ብለን የምንጠራው እንግዲህ ስፕሊቲንግ ነው። ስፕሊት ላርጅ አተም የነበረውን ወደ ትንንሽ ዳውተር ኒኩለሶች ስፕሊት ማድረግ ማለት ነው። ፊውዥን ብለን የምንጠራው ደግሞ የተለያዩ ትንንሽ የሆኑ ኒኩለሶች በአንድ ላይ ቢውልድ አፕ አድርገው ላርጅ ኒኩለስን መፍጠር ነው። ሁለቱ ሪአክሽን ይህንን ይመስላል። ምሳሌም ስሰጣችሁ ነበረ፣ በፊዥንም በፊውዥንም ሪአክሽን ማለት ነው። ለምሳሌ ስለ አቶሚክ ወይም ኒኩለር ቦምብ እና ስለ ሃይድሮጅን ቦምብ አስተምሬያችሁ ነበረ፣ ልዩነትና ተመሳሳይነት ማለት ነው። እዛው ላይ ኒኩለር ፓወር ፕላንት ወይም ኤሌክትሪክ ጄኔሬት የኒኩለር ኃይል ማመንጫ አለ። እሱ የተሰራው በፊዥን ፕሮሰስ ነው፣ ወይም ኒኩለር ሪአክሽኑ በፊዥን ፕሮሰስ ነው ብያችሁ ነበረ። ስለ እሱ በባለፈ ተምራችኋል። በዛሬው ቪዲዮ ላይ ሪቪው ኩዌሽን 7.4 እሰራላችኋለሁ። ሪቪው ኩዌሽን 7.4 እንግዲህ የባለፈውን ጥያቄ ሞር ወይም በባለፈ ያስተማርኳችሁ ቪዲዮ ላይ ሞር ያተኩራል ጥያቄው። እንግዲህ ከዚህ ቀደም የተማራችሁትን መሰረት አድርጋችሁ እንድትመልሱ የተለያዩ ጥያቄዎች አሉ እዚህ ቦታ ላይ። ጥያቄዎቹን እንግዲህ አንድ ባንድ እናያቸዋለን፣ እንሰራለን ማለት ነው። ከዛ በፊት ግን ቪዲዮን ላይክ፣ ሸር እና ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ጻፉልኝ፣ ይደርሰኛል። የመጀመሪያው ጥያቄ ምንድን ነው የሚለው፣ ሊስት ዩዝ ኦፍ አፕሊኬሽን ኦፍ ኒኩለር ሪአክሽን ነው የሚለው።
Nuclear reaction ngidi la barkata application yagelegilal baballafa nkwa yitwosanutun wasdenal bawannanet electric production lai yulan ngidi multiple sector lai indemiyagelegil ziga telayu botoch takshellachallo consumer product lai food and agriculture lai industry lai medicine hakamna lai scientific research lai scientific research lai bewsifat yagelegilal transport lai እና water resource and environment ላይ የተለያየ ቦታዎች ላይ እና ይህን የመሰሉ ቦታዎች ላይ እንግዲህ nuclear reaction ጥቅም አለው ማለት ነው application area አስተዋጽኦ ያደርጋል እዚህ ቦታ ላይ ማለት ነው ሁለተኛ ጥያቄ what are the basic difference between nuclear fission and fusion reaction process ይላል ይሄን በባለፈ አስተምሪያቸዋለሁ ያው ጥያቄውን ለመመለስ ያህል ነው እንግዲህ መጀመሪያ ከዴፊኒሽኑን መለከታለን ሁለተኛ ጀነሬሽን ኦፍ ኢነርጂውን እናያለን ሶስተኛ የሚጠቀመውን ፊውል እናያለን ማለት ነው በእነዚህ በሶስት ክራይቴሪያዎች ወይም ፓራሜትሮች የሁለቱ ልዩነት እናያለን ማለት ነው ፊዥን የምንለው ስፕሊቲንግ ነው ብያቸዋለሁ በባለፈ ላርጅ አተም አላችሁ ወይም አንድ ትልቅ የሆነ አተም አለ እሱ ስፕሊት ወደ ትንንሽ ወይም ወደ ዳውተር ኒኩለስ ስፕሊት ሲያደርግ የሚፈጠር ነው ሁለተኛው ኒኩለር ፊውዥን ብለን የምንጠራው ደግሞ ዲፋይንድ አስ ኢዝ ኤ ኮምባይኒንግ ኦፍ ቱ ላይተር ኒኩላይ ቱ ላይተር ኒኩላይ ኢንቱ ሄቪየር ዋን ተቃራኒ ነው እንግዲህ ትንንሽ የሆኑት ባንድ ላይ በመሆን አንድ ትልቅ የሆነ ነገር ፎርም ሲያደርጉ ፊውዥን ይባላል ነው የመጀመሪያው ደግሞ ትልቅ የሆነ ነገር አለ እሱ ወደ ትንንሽ ናይበር ወደ ትንንሽ ዳውተር ኒኩላስ ሲቀየር ኒኩለር ፊዥን እንለዋለን ዴፊኒሽኑ ይሄ ነው ሁለተኛው ጀነሬሽን ኦፍ ኢነርጂ ነው ኢነርጂ ጀነሬት በማድረግ እንግዲህ ያው ሁለቱም ከፍተኛ የሆነ ኢነርጂ ጀነሬት ማድረግ ይችላሉ ዘ አማውንት ኦፍ ኢነርጂ ፕሮዲዩስ ኢዝ ሂውጅ ላል ኒኩለር ፊዥን ላይ ሁለተኛው ደግሞ አማውንት ኦፍ ኢነርጂ ፕሮዲዩስ ሪላቲቭሊ ሂውጅ ማለት ከ ፊዥን ጋር ሲነጻጸር በጣም ከፍተኛ የሆነ ኢነርጂ ፕሮዲዩስድ ማድረግ ይችላሉ ብለናል በባለፈም ስለዚህ ጀነሬሽን ኦፍ ኢነርጂ ይሄ ነው የምትጠቀሙት ፊውል በተመለከተ የመጀመሪያ ፊዥን ፕሮሰስ ላይ ዩራኒየምን ሲጠቀም በኒኩለር ፊዥን ላይ ደግሞ ሃይድሮጅን አይሶቶፕ ሃይድሮጅንን ይጠቀማል ማለት ነው እንደ ፊውል የሚጠቀመው ይሄኛው ሃይድሮጅንን ነው ይሄኛው ደግሞ ዩራኒየምን ነው ማለት ነው እዚህ ላይ እንግዲህ ዲፈረንሺየት ማድረግ ይችላል ማለት ነው ልዩነታቸው መናገር በዚህ መልኩ ትችላላችሁ እናንተም ሌላ መጨመር ትችላላችሁ ሶስተኛ ጥያቄ ኮምፕሌት ዘ ፎሎዊንግ ኒኩለር ሪአክሽን ኒኩለር ሪአክሽን መጀመሪያ እንግዲህ የተሰጠነን እናያለን ኒኩለር ሪአክሽኑ ፊዥን ይሆን ሊችላል ወይም ፊውዥን ነው ከሁለት አንዱ ሊሆን ይችላል እንግዲህ ኮምፕሌት ማድረግ ነው የመጀመሪያው እንግዲህ ከሁለቱ ፊዥን ፕሮሰስ ነው ፊውዥን ፕሮሰስ ነው ኤፍዩ ማለት ነው ፊውዥን ፕሮሰስ ነው ፊውዥን ነው ምክንያታችን ደግሞ ምንድነው ሃይድሮጅንን ልክ እንደ ፊውል ተጠቅሞታል እዚህ ጋር ሃይድሮጅንን በሪአክሽናችን ላይ ሃይድሮጅን አለ እንደዚሁም ኮምፕሌት ስናደርግ 9 እና 1 ስንት ይመጣል 10 ይመጣል እዚህ ጋር 6 አለኝ መጨረሻ የሚፈጠረውንም እዚህ ጋር እንደምትመለከቱት ሂሊየም ነው ሂሊየም ነው ተፈጠረው ማለት ነው ስለዚህ ኮምፕሌት የሚለውን በዚህ መልኩ ኒኩለር ሪአክሽኑ እንመለሳለን ማለት ነው የሪአክሽን አይነቱን መመለስ አይጠበቅብንም ኮምፕሌት ሪአክሽኑን መናገር ነው እንጂ ማለት ነው ምናልባት በፊሽን ፕሮሰስ ቢሆን ኖሮ እዚህ ጋር ምንድን ነበር የሚሆነው ኒውትሮን ነበር የሚኖረን ኒውትሮን ነበር የሚኖረው ሃይድሮጅን ሳይሆን ኒውትሮን ይኖረን ነበር ስለዚህ ሌላው ደግሞ የተፈጠረው ደግሞ ሂሊየም ነው ውጭ ላይ ያለው ወይም መጨረሻ ላይ ኮምፕሌት እንድታደርጉ የተጠየቃችሁት ሂሊየም ነው የሚሆነው እንግዲህ ማየት ትችላላችሁ ሙሉ በአቶሚክ ነምበሩም በማስ ነምበሩም ባላንሱም ማየት ትችላላችሁ 9 እና 1 10 ነው እዚህ ጋር 6 አላችሁ እዚህ ጋር 4 ይኖራል እንደዚሁም ከታች ደግሞ ቢሪሊየም 4 ነው እዚህ ደግሞ 1 አለ 4 እና 1 5 ነው እዚህ ጋር 3 አለ ስለዚህ እዚህ ጋር ያለው ሁለቱ ሲጨመር ከታች ያው 5 ይሆናል ማለት ነው በዚህ መልኩ ኮምፕሌት ማድረግ ትችላላችሁ ሁለተኛው ላይ ደግሞ
ቦሮን ተሰጥቶናል ቦሮን 10 5 አለ እዚህ ቦታ ላይ የሁለተኛው ላይ ቦሮን 10 5 ሲደመር ሂሊየም ነው አድ የተደረገው ሂሊየም ነው 4 2 ስለዚህ 13 7 ናይትሮጅን 13 ናይትሮጅን መጥቷል ተደምሯል እዚህ ቦታ ላይ ግን ሌላ የሚቀረን ነገር አለ አሁን እዚህ ጋር 10 ሲደመር 4 ብላችሁ ነው የምትሄዱት 10 ሲደመር 4 14 ነው የሚመጣው 5 እና 2 7 ነው በአቶሚክ ነምበሩ ችሎላችኋል ከላይ ግን አንድ የጎደለ ነገር አለ ስለዚህ የጎደለው 1 ኒውትሮን ነው ማለት ነው በዚህ መልኩ ተደማሪው ይሄ ይሆናል ማለት ነው እንደዚህ አድርገን ይሄንን የተሰጣችሁን ኮምፕሌት ማድረግ ትችላላችሁ በዚህን ጊዜ ኮምፕሌት ለማድረግ እንግዲህ በዋናነት ማስ ነምበሩ ሪአክታንት እና ፕሮዳክት ሳይድ ላይ እኩል መንጣቱን ማረጋገጥ ነው ሪአክታንት ማለት የመጀመሪያዎቹ ናቸው ፕሮዳክት ማለት ደግሞ የሚሰጣችሁ ነው ስለዚህ የሚሰጣችሁና የመጀመሪያ የተሰጣችሁና አውትፑት የሚሰጣችሁ ባላንስ መሆን አለበት አሁን እዚህ ጋር ሁሉንም ብትመለከቱ ባላንስ ነው የሁለተኛው ላይ ቦሮን አቶሚክ ነምበሩ 5 ነው የሂሊየም 2 ነው 5 እና 2 7 ነው 7 ናይትሮጅን ሰጠኝ ስለዚህ ከታች ያለው ቁጥር ችሎልኛል ለዛ ነው እዚህ ኒውትሮን ጋር 0 ያደረኩት ከላይ 10 ሲደመር 4 14 ነው ግን እዚህ ያለኝ 13 ነው ስለዚህ አንድ ተጨማሪ አስፈልገኝ ማለት ነው በዚህ መልኩ ኮምፕሌት አድርጉ አራተኛ ጥያቄ describe the nature of research reactor by comparing it with the power reactor ሁለት ሪአክተሮች አሉ እነሱን እንግዲህ በባለፈ ያው ሁሉንም ኮምፕሌት አድርጌ አቅርቤዋለሁ ባለለም እነዚህን እንትኖችን አላቀረብኳቸውም አንዳንዶቹም በጥያቄ እየመለስባቸዋለሁ አንዳንዱም በቀጥታ ያቀረብኩት አለ እንግዲህ ሪሰርች ሪአክተር እና ፓወር ሪአክተር ፓወር ሪአክተርን አቅርቤዋለሁ ግን ሪሰርች ሪአክተርን አላቀረብኩትም ስለዚህ ፓወር ሪአክተር የምንለው ኤሌክትሪክ ጀነሬት የሚያደርግ ነው ሪሰርች ሪአክተር የምንለው ደግሞ በመጠኑ ትንሽ ሆኖ በማንኛውም ቦታ ያለ ለሲቪል እና ኮመርሻል ኒኩለር ሪአክተር የሚያገለግል ነው Research reactor wide range of civil and commercial nuclear reactor which are generally not used for power. Research reactor ብለን የምንጠራው ለpower generation አያገለግልም. ለpower generation አያገለግልም. ለpower generation plant የሚያገለግለው power reactor የምንለው ማለት ነው. Power reactor is a facility designed to produce electric energy from another form of energy ይላል. Another form of energy heat ነው ወይም thermal energy. በባለፈ ስትራክቸሩን በተወሰነ መልኩ ስናይ ነበር ሪአክተሩ አለ ሪአክተር በሪአክተሩ ውስጥ ውሃ ያልፋል እንግዲህ ውሃው ሲፈላ እንፋሎት አለ እንፋሎቱ ወጥቶ እንግዲህ ተርባይን ሲመታ ተርባይኑ ጀነሬተርን ያዞራል ከዛ ኤሌክትሪክ ጀነሬት ያደርጋል በዚህ ፕሮሰስ እንግዲህ ኤሌክትሪክ ያመነጫል ማለት ነው እንደክ እዚህ ቦታ ላይ የምንጠቀመው ዩራኒየም ኦክሳይድን እንደ ዋና ግብአት እንደ ፊውል እንጠቀመዋለን በያችሁ ነበር በባለፈ የሁለቱ ልዩነት ይሄ ነው ሌላኛው አምስተኛ ጥያቄ ምንድነው የሚለው why is technetium 99 considered as the most important radioactive isotope for medical application እንግዲህ radioactive element in medical application በሚለው ቪዲዮ ላይ በባለፈ ወደ 9 ኤሌመንቶችን እንግዲህ የተለያዩ ራዲዮ አክቲቭ ኤሌመንቶችን ተከሻለው ከዛ ውስጥ አንዱ ይሄ ነበር the most important the most useful radio active element የምንለው ይሄንን ነው አሁን ለምንድነው ነው የሚለን ጥያቄው ለምንድነው ይሄ most important የሆነው ከሌሎቹ ለየት ያረው 99 mtc technetium 99 is a more desirable radio nuclide than other nuclear agent desirable መሆኑ ሲሆን ሌላኛው ደግሞ 6 hour half life አለው half lifeው 6 hour በጣም ትንሽ ሰዓት ነው ስለዚህ በህክምና አንድ ነገር ቶሎ diagnostics ወይም ለሌላ ህክምና ቶሎ ብሎ አገልግሎት መስጠት ይችላል ማለት ነው በትንሽ ሰዓት ውስጥ
due to its 6-hour half-life, which is enough time to permit imaging at later period. በዚህ ጊዜ ውስጥ ኢሜጁን በመውሰድ ወይም ቀጥታ ህክምና በመስጠትም ቢሆን ሽሞኑ ጠቅሟል ማለት ነው ለሜዲሲን አፕሊኬሽን ላይ ጥቅም ላይ ውሏል ወይም ይውላል ማለት ነው ይሄ ራዲዮ አክቲቭ ኤሌመንት ስድስተኛ ጥያቄ ኢዝ ኒኩለር ኢነርጂ ፍሮም ራዲዮ አይሶቶፕ ኢን ዩዝ ፎር ስፔስ ትራቨል ይላል ኒኩለር ኢነርጂ ለስፔስ ትራቨል ያገለግላል እንግዲህ ስፔስ ላይ ከምንጠቀማቸው ስፔስ ላይ ከመጠቀሙን ይሄ ልክ እንደ ኢነርጂ ሶርስ ሆኖ ከመያገለግሉን አንደኛው ኒኩለር ሲሆን ሌላኛው ሶላር ነው ለምሳሌ ብዙዎቹ ሳተላይቶች በሶላር እንቀሳቀሳሉ በስፔስ ላይ አንዳንዶቹ ደግሞ በኒኩለርም አሉ ስለዚህ ዘ ኒኩለር ኢነርጂ ፍሮም ራዲዮ አይሶቶፕ ቱ ዩዝ ፎር ስፔስ ትራቨል ነው የሚለው yes መልሳችን yes ነው ሶላር እና ኒኩለር በብዛት ጥቅም ላይ ይውላል ማለት ነው ሰባተኛ ጥያቄ is there any radiation hazard from nuclear wastes of nuclear reactor if so how ila is there any radiation hazard ነሚለው የኒኩለር ዌስት ማለት ነው የኒኩለር ዌስት በነገራችን ላይ በቀላሉ የሚወገድ አይደለም በጣም አደገኛ ነው ይሄ ኒኩለር ቼን ሪአክሽኑ በቀላሉ የሚቆም አይደለም ስለዚህ በአካባቢው ራሱ ለብዙ አመት ሊቆይ ይችላል ይህ ምሳሌ የጃፓኑ ሄሮሺማና ናጋሳኪ ላይ ለምሳሌ የተጣለው አቶሚክ ቦምብ እስካሁን ድረስም በዛ አካባቢ ላይ እንግዲህ ዘር እስከ ዘር ሰው ሲወለድ ሁሉ ልክ እንደ ዘር በሽታ እንደሆነባቸው ይነገራል አሁንም ድረስ እንዳለ ማለት ነው so radioactive waste hazard is because it contains or emit radioactive particle በቀላሉ አይቆምም ትንሽ ነገር ካለ እሱ ሪአክት ያደርጋል if not properly managed በስነ ስርዓቱ ማኔጅ ካልተደረገ can be a risk of human health and environment ለኢንቫይሮንመንቱም ለሰው ልጅም አደጋ ያለው ማለት ነው ሌላኛው ምናልባት እዚህ ጋር how ይላል ከላይ ጥያቄው how ማለት emit radioactive particle radioactive particle emit ያደርጋል በቀላሉ ስለማይቆም ነው ስምንተኛ cesium 137 is byproduct of nuclear fission within the nuclear reactor ከታች ተሰጥቷቸዋል 235 ዩራኒየም 92 ሲደመር 1 ኒውትሮን ይሰጣቸዋል gives us 137 cesium 55 plus 95 rubidium x atomic numberu አልተጠቀሰም plus y coefficient ነው times neutron አሁን ይሄ ባላንስ ማድረግ ነው እስኪ የመጀመሪያው ጥያቄ ምንድነው copy and complete this equation within describe the product of cesium 137 55 by finding x and y ነው የሚለው ስለዚህ x እና y መጀመሪያ መፈለግ አንችላለን ወይ መፈለግ አለብን ማለት ነው ከዛ በፊት ግን አንድ ኮሜንት ላይ የመጣልኝ ጥያቄ ዩራኒየም 90 አይደለም ወይ ይያልከኝ ልጅ 92 ነው አቶሚክ ነምበሩ ቼክ አድርግ እንደገና 92 ነው አቶሚክ ነምበሩ እዚህ ላይ ዩራኒየምን ሳይው ነው ኮሜንቱን ያስተዋወስኩት ስለዚህ በዛ ያው 92 ነው እስኪ አሁን x እና y ለመፈለግ መጀመሪያ በሪአክታንት ሳይድ ያለውን ጠቅላላ ኒውትሮኑን እንመልከት 235 እና 1 አለ በፕሮዳክት ሳይድ ደግሞ 137 ሲደመር 95 አለ ሲደመር y times 1 ማለት ነው በአቶሚክ ነምበሩ ወይም በፕሮቶኑ ጋር ስንሄድ ደግሞ 92 ሲደመር 0 55 ሲደመር x ይሆናል now 235 ሲደመር 1 እኩል ይሆናል 95 ሲደመር 137 ሲደመር y ለምንድን ነው እዚህ ጋር y ያልነው y times 1 ማለት ነው y times 1 y ስለሆነ
ሌላኛው ደግሞ በታችኛው ሳይድ በፕሮቶኑ ስንሄድ 920 92 እኩል ይሆናል 55 ሲደመር x ሲደመር 0 55 ሲደመር x ሲደመር 0 92 እኩል ይሆናል 55 ሲደመር x x ስንት ይመጣል 37 ስለዚህ x እና y እንፈልግን b ላይ ምንድነው የሚጠይቀው ስንል b ላይ የሚጠይቀው ይሄ b ነው ግን ከዛ በፊት እዛው a ላይ አንድ ነገር ይጠይቃል which describes the product ይላል እንደገና copy and complete የኤ ጥያቄ በደንብ ሙሉ ለማድረግ copy and complete ማለት ላይ የነበረውን ጥያቄ እንደገና መልሳችሁ አሟልታችሁ ጻፉት ለማለት ነው ስለዚህ እዚህ ጋር መጀመሪያ ላይ ያስቀመጥኩላችሁ እሱ ነው 920 55 37 0 ባላንስ ነው 235 1 236 137 አለ ስለዚህ እዚህም ባላንስ ነው 95 137 እና 95 132 ነው የሚመጣው 4 ሲባዛ በ1 4 136 በጠቅላላ ይመጣል ስለዚህ copy and complete ስላለ ሌላኛው b ላይ b ይሄኛው ጥያቄ b ነው ምንድነው የሚለው the half life of cesium is 30 years የሲዚየም half life 30 አመት ነው when the fuel rod are removed from the nuclear reactor core the total activity of cesium total activity of cesium 137 is 5.8 times 10 to the power of 50 ይቺ አሁን አክቲቪቲ ቀደም ያለውን ትምህርት አስታውሱ አክቲቪቲ መጀመሪያ አካባቢ ላይ ስለዚህ ቶታል አክቲቪቲው ማስታወስ ይተበቅባችኋል አክቲቪቲ ራሱ የሚለው ቀደም ያለ ቪዲዮ ላይ የሰራው ስለሆነ 5.8 times 10 to the power of 50 becquerel after how many years will this have fallen to 1.6 times 10 to the power of 6 becquerel ነው የሚለው እንግዲህ የአክቲቪቲ ይሄ የተሰጠኝ አክቲቪቲ ነው እንግዲህ ትንሽ ካልኩሌሽን ይጠይቃል ይሄ ነገር መጀመሪያ የሲዚየምን ሃፍ ላይፍ ፈልጉ ተሰጥቷችኋል ሃፍ ላይፍ ኢዝ ኢኳል ቱ 0.693 ሲካፈል ለላምዳ ነው ይሄ ፎርሙላችን ነው የሃፍ ላይፍ ፎርሙላ ነው እዚህ ጋር ላምዳ ማለት ራዲዮ አክቲቭ ኮንስታንት ነው ስለዚህ ራዲዮ አክቲቭ ኮንስታንቱን ለመፈለግ 0.693 ኦቨር ሃፍ ላይፍ ነው 0.693 ሲካፈል ለ30 0.0231 ፐር ይር የላምዳ ዩኒት ወይም ራዲዮ አክቲቭ ኮንስታንት ፐር ይር ነው ወይም ፐር ሰከንድ ነው ፐር ይር ፐር ሰከንድ ፐር ሚኒት እንደ ሁኔታው መጠቀም ትችላላችሁ ይሄን ካደረግን በኋላ activity is equal to radioactive constant multiplied by n n ማለት number of atoms ነው n ማለት number of atoms ነው እሺ አሁን ይሄን ካደረግን እዚህ ውስጥ አሁን የሌለ ምንድነው ዋናው ጥያቄያችን እዚህ ጋር after how many years will they have fallen to 1.6 times 10 to the power of 6 ይሄ ነገር እየቀነሰ ሄዶ በዚህ በባኪውራል ዩኒት 1.6 ሲሆን half life ስንት ላይ መድረስ አለበት እየቀነሰ ነው የሚሄደው መጀመሪያ 5.8 ነበር አሁን እየቀነሰ ይሄ ደረሰበት ፖይንት እንግዲህ n ዚች አካባቢ n over 2 over 2 over 2 ያረጋ 1.6 ወደዚህ አካባቢ 5.8 times 10 to the power of 50 becquerel ነበር በዚህኛው ጊዜ ተሰጥቷል 30 አመት ነው ተብሏል እዚህ ቦታ ላይ ፔሪዮዱ ስንት ነው ታይሙ ስንት ይሆናል ነው
ይሄን ለማግኘት እንግዲህ ቶታሉን መጀመሪያ መፈለግ አለባችሁ ነምበር ኦፍ አተምሱን ወይም ኢኒሻል የነበረውን ቶታል 5.8 ነው ብላችኋል NO ከዚህ ፎርሙላ ተነሱና ይሄንን NO ማድረግ ማለት ነው ኢኒሻል ለማለት ነው ኦ መጠቀመው ኢኒሻል ለማለት ነው A ሲካፈል ለላምዳ 5.8 times 10 to the power of negative 50 ባኩራ ሲካፈል ለ 0.0231 ፈሪር ይሄ ነገር ሴንቲሜትር 2.51 times 10 to the power of 17 atoms እንግዲህ ኢኒሻል ላይ የነበረው ነምበር ኦፍ አተሙ 2.51 times 10 to the power of 70 atoms ነው ማለት ነው እሺ ከዛ ደግሞ ፋይናል ላይ ሲያለው ፋይናል ደግሞ 1.6 ላይ አክቲቪቲው 1.6 ሲሆን ማለት ነው ነምበር ኦፍ አተምስ እዚህ ኳልቱ a ኦቨር ላምዳ 1.6 times 10 to the power of 6 ባኩራል ዲቫይደድ ባይ 0.0231 ፐር ኢየር is equal to 6.9 times 10 to the power of 7 atoms እንግዲህ ፋይናል ላይ ያለው ይሄ ነው ይሄኛው ኢኒሻል ላይ ያለው ነው ይሄ ፋይናል ላይ ያለው ነው n ማለት ነው n not n አሁን ይሄን ፎርሙላ ታስተውሱ ከሆነ ከዚህ ቀደም n is equal to no e the power of negative lambda t t represent half life final half life ማለት ነው ከዚህ በመነሳት ይሄንን ለNO ይሄኛውንም ለNO ሳካፍል ለNO ሳካፍል e the power of negative lambda t is equal to n divided by NO 6.9 times 10 to the power of 7 atoms divided by 2.51 times 10 to the power of 70 atoms is equal to 2.75 times 10 to the power of negative 10. እሺ አሁን እዚ ላይ ደረሰን እዚ ቦታ ላይ e the power of negative lambda t ማለት 1 over positive lambda t ማለት ነው ይሄ ማለት እዚ ጋር የከበብኩላችሁና ይሄ ማለት ተመሳሳይ ናቸው ስለዚህ 2.75 times 10 to the power of negative 10 is equal to 1 over e lambda t. አሁን ቦታ መቀያየር ይችላሉ. e the power of positive lambda t is equal to 1 over 2.75 times 10 to the power of negative 9. ሲወጣ አንድ ሲካፈል ለዚህ ቁጥር ይሄን ቁጥር ለአንድ አካፍዬ ይቺን ኔጌቲቭ ፓወር ወደ ላይ ሳወጣ ፖዚቲቭ ይሆንልኛል. 3.64 times 10 to the power of 9. Now ሁለቱንም በናቹራል ሎጋሪዝም ውስጥ አስገባለሁ ለን ኢዝ ዘ ፓወር ኦፍ ላምዳ ቲ ለን 3.64 ታይምስ 10 ቱ ዘ ፓወር ኦፍ 9 ይሄ ሲሆን ላምዳ ቲ ብቻ ይቀረኝና ለን ኢ ማለት 1 ማለት ነው ለን 3.64 ታይምስ 10 ቱ ዘ ፓወር ኦፍ 9 ማለት 19.7 ማለት ነው ላምዳ ቲ ኢዝ ኢኳል ቱ 19.7 ቲ እኩል ይሆናል 19.7 ሲካፈል ለላምዳ ላምዳ ደግሞ 0.0231 ፐር ኢየር ነው 19.7 ሲካፈል ለ0.231 እኩል ይሆናል 853 ነጥብ ሳምቲንግ የሆነው ቁጥር ሽርፍራፍ ያሉ አመት ይሆናል ስለዚህ ወደ 1.6 ታይም 10 ቱ ዘ ፓወር ኦፍ 6 ባኩራል ዝቅ ሲል ጊዜው ስንት ይሆናል ማለት ነው 853 አመት ይፈጅበታል ማለት ነው 853 አመት ይፈጅበታል እሺ ሲ ሁለተኛ ቢን ጨርሰናል ሲ ኮሜንት አሁን እዚህ ላይ ምን ትላለህ ሁላችሁም የራሳችሁን ሐሳብ መጻፍ ትችላላችሁ ነገር ግን እንግዲህ ከ853 አመት በኋላ ሂት ሊኬጅ ይፈጠራል በሪአክተሩ ላይ ማለት ነው ከዛ unavoidable and cause of problem with ስለዚህ unavoidable ማለት እንግዲህ ለመከላከል ለመቆጣጠር አስቸጋሪ ሆነ ችግር ሊገጥመን ይችላል ማለት ነው ይሄ ኮሜንት የራስህ ኮሜንት ነው እናንተም የራሳችሁን አስቀምጡ ዘጠነኛ ጥያቄ does fusion produce radioactive nuclear waste the same way fission ይላል does fission product radioactive መጀመሪያ fusion fusion product radioactive nuclear አለ ወይ?
in the same way fission namilacho. Engidi ihe hulatanya kalai kanagar kwachu kolo tu reaction watch fusion product menelo. Nuclear wem radioactive enten yello. Chain yello. Nuclear fusion power plant have the disadvantage of generating unstable nuclei. Some of these are radioactive for millions of years. Fission blan mentara malano. Disadvantage mendeno. Generating unstable yona nuclei. That means radioactive element malano. Manno he fission. Zika yello hulatanya fission layano. Some of these are radioactive for million years. Labuzo amat yahal malano. Mikoyi. ሁለተኛው ፊውዥን ብለን እንጠራው ወይም መጀመሪያ ላይ የጠየቀኝ ይሄኛው ግን on the other hand doesn't create any long lived radioactive nuclei ብዙ ጊዜ የሚቆይ radioactive nuclei generate አያደርግም. A fusion reactor produces helium which is an inert gas. ሊያወጣ የሚችለው ምንድነው? ካላይ ቀደም ሆነ መጀመሪያ አካባቢ ላይ ፎርሙላ ስንሰራ helium ጋዝን ነው የሚያወጣው. helium ጋዝን by product ማለት ነው. ይህ ማለት ምን ማለት ነው? ሂሊየም ደግሞ ባይ ኢነርት ጋዝ ነው. ኢነርት ጋዝ ማለት ሪአክቲቭ ማድረግ የማይችል ጋዝ ማለት ነው. ከማንም ጋር ሪአክት ፈጥሮ ጉዳት ሊያደርስብን ስለማይችል ስለዚህ ለጉዳት ሰለባ ያደርገንም ሂሊየም ነው የሚወጣው. ሂሊየም ደግሞ ኢነርት ጋዝ ነው. ስለዚህ ዘጠነኛ ጥያቄ ፊዥን እና ፊውዥን በፍጹም ፊዥን ፕሮሰስ አንስቴብል የሆነ ኒኩላይ ጀነሬት ያደርጋል ለብዙ ጊዜ የሚቆይ የጠንቅ የምንለው ማለት ነው አደገኛ. ፊውዥን ግን እንደዛ አይደለም. አስረኛ ጥያቄ is there chain reaction in nuclear fusion ይላል. ተመሳሳይ ነው እንግዲህ የዘጠነኛውም ጥያቄ የዚሁ አይነት አካሄድ ነው. is there chain reaction in which nuclear fusion የሚለው chain reaction የለውም. can fusion cause of nuclear accident ይላል. መልሱ ኖ ነው. chain reaction yellow chain ማለት ይሄ chain የሚኖረው fusion ነው. ቀጣይነት ያለው የማይቋረጥ ነገር ማለት ነው. ይሄ ግን ቀጣይነት ያለው የማይቋረጥ አይደለም. የሚያልቅ አንድ ቦታ ላይ የሚያቆም ነው. because fusion energy production is not based on chain reaction. በchain reaction አይደለም based የሚያደርገው ማለት ነው. ሌላው 11ኛ ጥያቄ can fusion reactor be used to produce weapon ይላል. በባለፈ ስነግራችሁ ትዝ ይላችሁ ከሆነ በፊዥን ሪአክሽን ሃይድሮጅን ቦምብ በፊዥን ሪአክሽን ደግሞ እንግዲህ ስማቸውን ስጠራው በደንብ ጠንቀቅ ባሉ ፊዥን ስላችሁ ይሄን ፍለፊት የምታዩትን ነው. እዚህ ቦታ ይሄን የከበብኩላችሁ ነው. ፊዥን ስል ደግሞ FI ፊዥን. ስለዚህ በፊዥን አቶሚክ ቦምብ በፊውዥን ደግሞ ሃይድሮጅን ቦምብ ይፈጠራል በሂደቱ ማለት ነው. ግን እዚህ ጋር ጥያቄው ምንድነው? ሪአክተር ነው የሚለው. በፊውዥን ሪአክተር አቶ ሃይድሮጅን ቦምብ ሊሰራ ይችላል ግን ሌላ አጋዥ ያስፈልገዋል. አሁን እዚህ ጋር መልሱን በቀጥታ ለመለስላችሁና መልሱ ኖ ነው. ለምንድን ነው ኖ ያልኩት? በፊውዥን ሪአክተር አይደለም ሃይድሮጅን ቦምብ የሚሰራው ሌላም ተጨማሪ ነገሮች ያስፈልጉታል. ምን ይላል? ኦልዞ ሃይድሮጅን ቦምብ ዱ ዩዝ ፊውዥን ሪአክሽን. ሂደቱ ፊውዥን ሪአክሽን ነው ግን ጥያቄው ፊውዥን ሪአክተር ነው. ዘይ ሪኳየር አን አዲሽናል ፊውዥን ቦምብ ቱ ዲቶኔት ማለት ያ ነው. ሌላም የሆነ ፕሮሰስ ያስፈልገዋል እንጂ ልክ ፊውዥን ሪአክተር ስለሆነ በቀጥታ ሃይድሮጅን ቦምቡን ይሰራዋል ማለት አይደለም ወይም ቦምብ ዌፕን ያመርታል ማለት አይደለም. ሌላ ፕሮሰስ ተጨማሪ አለው ማለት ነው. ወርኪንግ ኮንዲሽን ኦፍ ማግኔቲካሊ ኮንፋይንድ ፊውዥን ሪአክተር ሪኳየር ሊሚትድ አማውንት ኦፍ ፊውል ኢን ዘ ሪአክተር. ማግኔቲካሊ ኮንፋይንድ ፊውዥን ሪአክተር ሪኳየር ይላቸዋል ያስፈልገዋል ማለት ነው. ይሄ ነገር ተጨምሮበት ነው ምንም ይሰራው ማለት ነው ዌፐን ፕሮዲዩስ ማድረግ የሚችለው ማ ፊውዥን ሪአክተር ማለት ነው. ሌላኛው 12ኛ ጥያቄ ኢን ዘ ፊውዥን ሪአክሽን ቢሎ ዲተርማይን ዘ ማስ ዲፌክት. እዚህ ምስሉ ላይ እየታያችሁ እንደሆነ አራት ሂሊየም አንድ ሃይድሮጅን እዚህ ጋር ማድመቅ ይችላል. እኔ አሁን ምንድነው የሚጠይቀው ኢን ዘ ፊውዥን
in the fusion reaction below determines the mass defect. Minimum calculation al setayem gin mass defect and sara tatayikyallo. Mass defect lemafelleg ya Albert relative theory tazilachu kona energy is equal to mc square emilaw malat no. When binding energy biye astemarkwachu msum ichalan binding energy. The energy produced in this reaction 3.6 times 10 to the power of 40 joule of energy per mole of helium produced ila ይህ መጽሐፋችሁ ላይ በቀጥታ የወሰርኩት ነው በላብራቶሪ የተረጋገጠ ነው energy produced the reaction 3.6 times 10 to the power of 40 joule of energy per mole ነው በፉዥን ሪአክሽን ጊዜ mass defect ወደ ምን ይቀየራል ነው የሚለው ወደ energy ይቀየራል ነው የሚለው ተምራችኋል ይሄን በፉዥን ሪአክሽን ጊዜ mass defect ወይ mass change በቀጥታ ወደ energy convert የሚሆነው energy produced የሚያደርገው እሱ ነው ብያችኋለሁ እንደዛ ነው የተማራችሁት ስለዚህ mass defectን በቀጥታ ማወቅ እንችላለን በአልበርት አንጻራዊ ቲዮሪ energy is equal to ምን በማድረግ change of mass is equal to energy is equal to change of mass multiplied by speed of light square speed of light square በሚለው እንፈልጋለን ስለዚህ ይሄን over c square ስናረጋው እዚህ ጋር c square በቀጥታ mass ብቻ ይቀራል m is equal to ac square ነው energy 3.6 times 10 to the power of 40 joule ሲካፈል 3 times 10 to the power of 8 meter per second joule square ነው 0.004 atomic mass unit በአቶሚክ ማስ ዩኒት 0.004 ይመጣል ማለት ነው ስለዚህ የመጨረሻው ማስ ዲፌክቱ ይሄ ነው የዛሬው ቪዲዮ ይሄንን ይመስል ነበር ስለተከታተላችሁ አመሰግናለሁ በሚቀጥለው በሌላ ርዕስ እንገናኛለን ለዛሬው ቻው ቴንክ ዩ